ዮቶራውያን በጣም አሪፍ ፊልም ነው በያስባለው ካፕሽናችን ከሙሴ ሊቅ ዮቶር ያስፈልገናል ማለት የፈለግነው ምንድነው ሙሴ ሳይያስፈልገን ቀርቶ ሳይሆን ዮቶር ሙሴን ለድል ያበቃው ሙሴን ያስተማረው ትልቅ ሰው ነውና እንደ ሙሴ እንደ ዮቶር የሚያስተምሩን እንደ ዮቶር ብዙ ነገሮችን መንገድ የሚሰጡን ለቤተሰቦቻችን ሊሆን ይችላል ለሀገራችን ሊሆን ይችላል ለሁሉም ቦታ ላይ ብዙ ዮቶሮች ያስፈልጉናልና እንደ ሙሴ ማሻጋሪ ሰው መጀመሪያ አስተማሪ ያስፈልገናል በፖለቲካውም ይሁን በሁሉ ነገር እነዛ አሻጋሪዎች ከየት ይመጣሉ አናቀው ከሀገር ሽማግሌ ከሃይማኖት አባት ከህፃናት ከየትም ሊሆን ይችላል ብቻ እንደዛ አስተማሪዎች ያስፈልጉናል ብለናል ዮቶራውያን በጣም አሪፍ ፊልም ነው በዚህ አጋጣሚ እዚህ ላይ ለተሳተፉ የክሩ አባላት በጣም በጣም ላመሰግን ፈልጋለሁ ከብዙም አሁናዊ ፊልሞቻችን ለማድና ሰራር ወጣ በማለት የተለያዩ የሀገራችንን አካባቢዎች መቼቱ ትልቅ ሀገራዊ ጉዳይን ደግሞ ጭብጡ አድርጎ ከሰሞኑ ለተመልካች ደረሰ ፊልም ነው ዮቶራውያን ሳገለግላቸው ነው ልኩት አሁናዊ ሳቤት ብዙ ጊዜ የተለመደው ፊልሞቻችን አዲስ አበባና የተወሰነ ቦታ ላይ ነውና እኛ እንደ ታሪክ አንድ እውነተኛ ታሪክ መነሻ አድርገን ከአክሱም እስከ ዝዋይ መንዝ ደብረብርሃን ጣርማበር እዚ ጣና ደሴት ከጣና ደሴትም በዳጋ ስጢፋኖስ ላይ በይበልጥ ባህር ዳር ከተማ አዲስ አበባ ላይ ፊልማችንን መቼት ሰርተን ለመስራት ሞክረናል ከለምር ነው ይሄ የለብለብ ስራ ወይም ደግሞ ኮሆነች አካባቢ ወይም ደግሞ ኮሆነች አገር የተወጣ ያለ መሆኑ ብዙ ነገር ለምሳሌ እዚ ውስጥ መታያቸው ከአምስት ወይም ደግሞ ከስድስት ከተሞች በላይ ስታይ የነዛን አገር ባህላቸውን ገጽታቸውን ማየት ብቻ ሌላ ብዙ የሚማርክ ነገሮች አሉ ፊልሙ አንድ የሀገሩን ታሪክ የሚወድና ስለሱም ብዙ ምርምሮችን የሚሰራ ወጣት ከአባቱ ማስታወሻ ያገኘውን አንድ ሚስጥር ለመፍታት ሲል የገባበትን ውጣ ውረድ ያሳያል አሁንም በፍጥነት በቁጥጥር ስር ይዋል መነሻ ምክንያቱ እዚህ ፊልም ዋናነት የብላቴንጌታ ሄሮ ለስላሴ መጽሐፍ የኢትዮጵያ ታሪክ ከታላቁ ከንግስተ ሳባ እስከ ታላቁ አድዋ ሚለውና የግራማንኮክ ተስፋዬ ጎጂ የተረጎመው ታቦተ ጽዮንን ፍለጋና ሌሎች ታሪካዊ መጽሐፍቶች መነሻው ነው የጀመርኩት ሁልጊዜ ህዝቡንም አንዳንዴ በዋዛ ፈዛዛ በኮሜዲ ብቻና ሮማንስ ኮሜዲ በሚል ዘውግ ህዝቡንም አንዳንዴ ቁም ነገር ካለማስጨበጥ እንደዚህ ወደ ራሳችን እንመለስ በመጽሐፍ የተለመዱ ነገሮችን እንደ ጅማሮ እስቲ እንሞክር ብለን አደረሰናል ዛሬ እግዚአብሔር ይመስገን ፊልሙ ላይ እንዳየነው አገራዊ ፊልም ነው ታሪካዊ ነገር ነው እንድሰተፍ ያረጋኝም ታሪካዊ ማንነቴ ስለሆነ ለዛ ነው መሳተፍም የፈለኩት ብዙ እንደ ቀልድ ምናያቸው ብዙ ነገሮች አሉ እስካሁን ያልተጠቀምንባቸው የትራዲሽናል ሜዲሲኑን ብናይ ስነ ፈለኩን ብናይ ስነ ኪነጥበቡን ኪነ ህንፃውን ብናይ አልተጠቀምንባቸውም ውጪዎቹ ሲሰሩት ብቻ ነው እኛ የኛ ነው የምንለው በቅርብ ጊዜ እንኳን ካሚንግ ቱ አሜሪካ የሚል አንድ ፊልም ወጥቶ ነበርና የኢትዮጵያን አልባሳት ምናምን ፊልም ላይ ሲጠቀሙ በጣም ነው የተጨው ግን እዚስ እኛ መጠቀም አንችልም ወይ የግድ ውጪዎቹ ሲሰሩልን ነው እኛ የምንቀበለው ሙሴ ለታላቅ ድል ያበቃው ታላቁ ኢትዮጵያዊ ዮቶርባ ያስፈልገናል ዘነት ታሪካዊ ነገርን ይዞ መምጣት በጣም ከባድ ነው ግን አንድ ነገር አምናለሁ ታሪካዊ ነገር እስከሆነ ድረስ ሰዎች ጋር መድረሱ ያለኛ ክፍያችን ነው ትልቁ ነገር እሱ ነው ብዬ ነው ማምነውና ያስፈራል ግን ሰርተናል ከእግዚአብሔር ጋር ይሄን ነገር እየሰመጣ ኦዲየንስ ሊቀበለው ላይቀበለው ይችላል ስፔሻሊ ከገበያ አንፃር በጣም ተደክሞበታል በጣም ብዙ ወጪ ወጥቶበታል ነገር ግን ኦዲየንስ ይሄን ነገር አይቶት ዋጋውን ይመልሳል በታምር እሱን አናስብም ግን እኛ ኦዲየንስ አይቶት ከአንድ ሺህ ኦዲየንስ 10 ኦዲየንስ ከተለወጠልን ወደ ቀድሞው እንመለስ የሚለውን ኮንሰፕት ከያዘልን ለኛ ትልቁ ነገር እሱ ነው ከሆነ ይልቅ የሚሆነው ብዙ ነውና ለህሊናሽ ተገዥ ያው እዛ ውስጥ ያለኝ ድርሻ ፕሮዲውስ በማድረግና ለፓርት 2 ማቀባበያ የተወሰነ ሲን አለኝ ያ ነው ድርሻዬ ያው አንዳንዴ ኃላፊነቶች ከበድ ያሉ ኃላፊነቶች ሲሰጡ እንደ ሰው ትፈራለ እኔም ደግሞ የተወሰኑ ፊልሞች ላይ በትንሽ ሮሎች ወይም ደግሞ ሰፖርቲቭ ካራክተሮች ተውዬ ነበረ ኤክስፒሪየንሱም ነበረ ግን ሲሰጠኝ እንደ ሰው ደንግጬ ነበረ መጀመሪያ ላይ እና ኃላፊነቱን ደግሞ የወሰደውን ዳይሬክተሩ በዚህ አጋጣሚ እንደውም አመስገን ፈልጋለሁ ይህንን ኃላፊነት ለአንተ ሲሰጥ አንድም ደስ ብሎኛል አንድም ደግሞ እንድፈራም አድርጎኛል ይሄ ፊልም ብዙ ነገር ይጨምራል ብዬ አስባለሁ ምክንያቱም ሁሌ እንደምናቀው አንድ አይነት ታሪኮችን በጣም ወይ ኮሜዲ ነገር ነው የሚሰራው ሀገራችን ላይና ተመሳሳይ ነገሮች ናቸውና
ብዙ ታሪክ አለን ብዙ ማንነት አለን እና አዲስ ነገር ብዙ ሰዎች ሰራሉ ያስባለው ታሪካዊ ማንነታችንና ብዙ ያልተዳሰሱ ብዙ ያልተሰራ ማንነት ስላለን ማያልቅ ይሰራሉ ያስባለው ይስሩም አላማችን በተለይ በእኛ እድሜ ያለው ወጣቱ አሁን ከምንጨቃጨቅበት ከምንባላበት ታሪኮችን የራሳችን ታሪክ የራሳችን ማንነት ወደዛ እንመለስ የሚለው ነገር ነው ዘኔ ወጣ ነው እግዚአብሔር ይመስገን ሞክረናል ሳክቶልናል ወለን አስባለን የዚህ ፊልም አዘጋጆች ባልተለመደ መልኩ አቦሉን ለእናንተ ሲሉም የመጀመሪያ ምርቃቱን ባህር ዳር ላይ አድርገዋል በቀጣይም ፊልሙ መቼ ተባረረገባቸው የክልል ከተሞች የትም አልተየም ዛሬ ለመጀመሪያ ጊዜ ባህር ዳር ላይ ሲታይ አልተለመደም እንደዚህ አይነት ነገሮች እኛ እንደውም ነገሮች ቢመቻቹልን የተቀረጹባቸው ቦታዎች በሙሉ ሄደን ለማስመረቅ ነው ለምን የታሪኩ አካል ስለሆነ ማለት ነው ቀደም ያልኩ ነገር አለ እኔ ቤቴን ካላከበርኩት ማንም መጥቶ ያከብርልኝ እኔ እዚህ ያለውን ኦዲየንስ መጥቼ ካላከበርኩት እሱ ለምን እኔን ያከብረኛል ስለዚህ ከዚህ ነው የሚጀምረው ከሆነ የልቀም የሆነው ብዙ ነውና ለህሊናሽ ተገዥ እድሜን በሙሉ ሳገለግላቸው ነው ያልኩት አውራ የሳቤት ነው እህቴ አንድ ነገር ታደርጋትና እንታያያለን አረ አሁኑኑ በፍጥነት በቁጥጥር ስር ይዋሉ። ሙሴ ለታላቅ ለሊያበቃው ታላቁ ኢትዮጵያዊ የዮቶርባ ያስፈልጋል።